ለኢትዮጵያ የሚያስፈልጋትን ሰላምና አንድነት ለማሳካት ኦነግ ሸኔን ያለ ምህረት በየትኛውም ጊዜና ቦታ መታገል ይገባናል ሲል የኦሮሚያ ወጣቶች ማህበር በአዲስ አበባ ፕሬዚዳንት ባጫ ጅረኛ ተናገረ። ኦነግ ሸኔ ህዝብን እየዘረፈ እየገደለና መሰል ጥፋቶችን የሚከውነው የአሸባሪው ትነግ አላማን እያሳካተ ነው ብለዋል። ከፀሐይ ዘውዴ ጋር ቆይታ አድርጓል። ዳንኤል መላኩ ያቀርበዋል። ትነግ በአማራና በአፋር ክልል በወረራ ይዟቸው በነበሩ አካባቢዎች ባካሄደው የጅምላ ግድያ፣ ዘረፋና ንብረት ማውደም ታሪክ የማይዘነጋው ጠላትነትን አሳይቶበታል። የሽብር ቡድኑ አምጦ የወለደው ኦነግ ሸኔም በኦሮሚያ የተለያዩ አካባቢዎች ንጹሐን ዜጎች ላይ ተመሳሳይ ክፋትና መከራ ደርሷል። ትነግ በስልጣን ዘመኑ በሽብርተኝነት ሲያሳድደው ከነበረው ኦነግ ሸኔ ጋር በጣምራ ሀገር የማፍረስ ተልዕኮን ለማሳካት የተፈራረሙት ጋብቻ ለኦሮሚያ ህዝብ የፍትህና እኩልነት ታጋዮች አሳፋሪ መርዶም አድርጎታል። ታዲያ ይህንን አሸባሪና ዘራፊ ስብስብ ለማጥፋትና የሀገራችን ሰላምና ደህንነት ለማረጋገጥ ኦነግ ሸኔን ያለ ምህረት በየትኛውም ቦታና ጊዜ መታገል እንደሚገባ የኦሮሚያ ወጣቶች ማህበር በአዲስ አበባ ፕሬዚዳንት ባጫ ጅረኛ ገልጿል። መራራት አያስፈልግም፣ ምህረት አያስፈልግም ለእንደዚህ አይነት አካላቶች። ሰላማችን የሚያናጋ አንድነታችን የሚያናጋ አካላት ላይ የትኛውም ከተማ የትኛውም ገጠር ክፍል ውስጥ ያለው ማህበረሰብ ክፍል መታገል መቻል አለበት። ቤተሰቡን ሀብት እየዘረፈ የጎረቤቱን ሚስት እየደፈረ የኛ አካል ሊሆን ስለማይችል እንደዚህ አይነት አካላት ያው ከላይ እስከታች የትም ቢኖሩ ተመሳሳይ አላማ ይዞ አንግቦ ስለሚንቀሳቀሱ እነሱን የማጋለጥ ስራ መስራት አለበት ወጣቱም ሌሎች ህብረተሰብ ክፍሉም። ኦነግ ሸኔ ከኦሮሞ ማህበረሰብ እሳቤና ባህል ውጪ የሆኑ ክፋቶችንና አረመኔያዊ ድርጊቶችን በተወለደበት ማህበረሰብ ላይ ሳይቀር ፈጽሟል ይላል ወጣት ባጫ። አፋን ኦሮሞ ይናገር እንጂ ከኦሮሞ ማይጸን የወጣ አይመስልም አካሄዱ። ምክንያቱም የተወለደበትን አካባቢ ማህበረሰብ እየዘረፈ እየገደለ እየደፈረ የሚኖር የግል ጉዳያቸውን የግል ፍላጎታቸውን ማዕከል ያደረገ ትግል ነው የሚያደርጉትና ይሄ ደግሞ የጽንሱ የሐሳቡ ባለቤት የጁንታ ስለሆነ የወያኔ ስለሆነ የነሱን አላማ ለማሳካት የተደራጁ ስራ አጥ ወጣቶች ናቸው ሸኔ። እነሱ አላማቸውን እንዳያሳኩ በከተማችን ውስጥ ጽንተን ማድረግ ያለብን ነገሮችን ከላይ እስከታች ድረስ ከጸጥታ መዋቅሮች ጋር ተደራጅተን እየሰራ ነው የምንገኘው። የአሸባሪዎቹ ኦነግ ሸኔና ትነግ አላማን ለማክሸፍ ወጣቱ ከምንጊዜም በላይ ከጸጥታ መዋቅሩ ጋር በጥምረት እየሰራ ነው። በመሆኑም የሽብርተኞቹ ግብአተ መሬት እስከ ወዲያኛው ለማረጋገጥ መላው ኢትዮጵያውያን አላፊነት አለብን ይላል። አላማቸውን አዲስ አበባ ላይ ግባቸውን እንዳያሳኩ ሌሎች የትግራይ ልዩ ኃይል ልብስ ወይም መለዮ እንዲሁም የሸኔ ልብስ በጣም በሺዎች የሚቆጠሩ በአዲስ አበባ ውስጥ ሲያዙ ነበሩ። ይሄ ማለት እንግዲህ ክንፍ እንዳላቸው ነው የሚያሳየው ማለት ነው። ከተማ ውስጥ እዚህ አዲስ አበባ ውስጥ ክንፍ እንዳላቸው ያንን ደግሞ ወጣቶች ብቻቸውን አፈንፍኖ ማውጣት ወይም ፈትሾ ማግኘት ስለማይችሉ ሌሎች ህብረተሰብ ክፍሎችም እንደዚህ አይነት ነገሮች ላይ ትኩረት ሰጥቶ አካባቢውን ጎረቤቶችም ጭምር መፈተሽ መቻል አለበት። የሁለቱ የሽብር ቡድኖች አገር አፍራሽነትን ለማክሸፍም ወጣቱ ድርብ ኃላፊነት እንዳለበት ተረድቶ የመጨረሻ ትግሉን ማድረግ ይጠበቅበታል ብሏል።